ሰላም የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሰፊው መዳር የተሰኘው መሰናዷችን አሁን ጀመረ። በዛሬው የሰፊው መዳር መሰናዷችን እንግዲህ በአሳለፍነው ሳምንት ውስጥ ዋና ዋና ጉዳይ ከሚባሉት መካከል አንደኛው በትግራይ ብሔራዊ ክልላዊ መንግስት የነበሩ ሰልፎች ናቸውና በዚህ ክልል በተለያዩ ወደ 9 ወደሚጠጉ ከተሞች ላይ የተለያዩ ሰላማዊ ሰልፎች ተደርጓል። እነዚህ ሰላማዊ ሰልፎች ምን ይመስሉ ነበር? እንድምታቸው ምን ይመስላል? የሚለውን እያነሳን ዛሬ የምንወያይ ነው የሚሆነው። ለውይይት እዚህ ስቱዲዮ ድረስ ከኔ ጋር መወያየት የመጡት በዛ በኩል ስጀምር አቶ ስዩም ተሾመ በአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህርና ጦማሪ ናቸው። በመካከል ላይ የምትመለከቷቸው አቶ አስራት አብርሃም ይባላሉ። የቀድሞ የአረና አመራርና እንዲሁም ደግሞ ጸሐፊ ናቸው። አጠገቤ የምትመለከቱ ተመስገን መንግስቴ ነው፣ ጋዜጠኛ ነው። እንግዲህ እንግዶቻችን እዚህ ድረስ መጣችሁ እንዲህ አይነት ውይይት ለማድረግ ስለፈቀዳችሁ ከልብ አመሰግናለሁ። ወደ ውይይታችን ስንገባ እንግዲህ እንደሚታወቀው ቅድምም ለመጥቀስ እንደሞከርኩት በትግራይ ብሔራዊ ክልላዊ መንግስት የተለያዩ ሰልፎች ሰላማዊ ሰልፎች ተደርጓል። ወደ 9 ወደሚጠጉ ለምሳሌ ከተሞቹ በተንብን፣ ሁመራ፣ አክሱም፣ አድዋ፣ ራያና ዘቦ፣ በኮረም አላማጣ አካባቢ እንዲሁም ደግሞ ሌሎች ቦታዎች ላይ የተለያዩ ሰላማዊ ሰልፎች ነበሩ። በሰላማዊ ሰልፎቹ ላይ የነበሩ የተለያዩ መፈክሮች ነበሩ። ለምሳሌ የተወሰነውን ለመጥቀስ ያህል ህገ መንግስቱ ይከበር የሚል ነበረ። የማንነት ጥያቄ የለብንም፣ ፍትህ በሁሉም አካባቢ ይንገስ፣ ተጠርጣሪዎች በፍርድ ቤት እንጂ በሌሎች አካላት አይዳኙ የሚሉ ሀሳቦች የተበራከቱበት እንዲሁም ሌሎች ሀሳቦች የነበሩበት ነበር። እንግዲህ እንደሚታወቀው ሰላማዊ ሰልፍ ማድረግ መብት እንደሆነ ይታወቃል። ከመብትነቱ አንጻር ምንም ጥያቄ የለውም። ነገር ግን ሰልፉ ምን አይነት ጉዳዮችን አስተናገደ የሚለውን ነገር እያነሳን መወያየት ደግሞ ተገቢ መስሎ ስለታየን ነው ይሄኛውን ውይይት ይዘን የመጣ ነው። በመጀመሪያ ደረጃ እንግዲህ ቅድም ካነሳሁት በአንድ ብሔር ላይ ያተኮረ ጥቃት ይቁም የሚልም ሌላኛው ሰልፉ ላይ የነበረ መፈክር ነው እና በአንድ ብሔር ላይ ያተኮረ ጥቃት ማለት ምንድን ነው? እናንተ የታዘባችሁት ነገር አለ ወይ? እስቲ ከአቶ ስዩም ጀምር። በዲፊኒሽን ደረጃ በአንድ ብሔር ላይ ደረሰ ጥቃት ማለት አንድ ብሔር ተወላጆችን ለይቶ በነዛ ብሔር ተወላጆች ላይ የሚደርስ ጥቃት፣ መገፋት፣ ከኑሮ እና ከስራቸው እንዲፈናቀሉ ማድረግ ነው እና በዚህ ረገድ አሁን በተነሳው የተወያየንበት ባለው ጉዳይ ላይ በተያያዘ በተጠቀሰው ወቅት በትግራይ ተወላጆች ላይ በስፋት በተለየ መልኩ ሲደርስ የነበረ መፈናቀል ሆነው ጥቃት ያለ አይመስለኝም እና ምናልባት በዚህ ረገድ ሊነሳ የሚችል ነገር ካለ ወደ ቤኒሻንጉል ክልል አካባቢ የተነሱ ጉዳዮች ነበሩ። በዛ ረገድ ደግሞ ያው ተጠቂ የሆኑት የኦሮሞና የአማራ ተወላጆች ናቸው እና ለምን የትግራይ ጉዳይ በአንድ ብሔር ላይ የደረሰ ጥቃት የሚለው ጉዳይ እንደ የዚህ በሰላማዊ ሰልፍ ላይ እንደተነሳ አይገባኝም። እንዴት እንደምናያይዘው አይዶን ነው። ምናልባት ከዚህ በፊት የነበሩ ነገሮችን እንደ ማሳያ በመውሰድ የሚደረግ ነገር ሊሆን ይችላል። ይህ እንዳለ ሆኖ ግን በተግባር እንዲህ ያሉ ክስተቶች ተከስተዋል ወይ ወይም የትግራይ ብሔር ተወላጆች ላይ ደረሰ ጥቃት አለ ወይ ከማለት ይልቅ የህወሓትን ስልት ህወሓት የሚከተለውን የፖለቲካ ስልት በዋናነት የትግራይ ህዝብን መደበቂያ በማድረግ በትግራይ ህዝብ ውስጥ ራሱን በመሸሸግ ነው የፖለቲካ ዓላማውን የሚያስፈጽመው። አንዳንዴ ሳስበው በትግራይ ህዝብ ላይ ጥቃት ሲዘነዘር ደስተኛ የሚሆን የፖለቲካ ቡድን ካለ ህወሓት ብቻ ነው የሚመስለኝ። ምክንያቱም እዛ አይነት ክስተቶች ከተፈጠሩ ብቻ ነው ፋይዳ ያለኝ ብሎ ስለሚያምንም ጭምር ነው ይመስለኛል ይሄ አጀንዳ ተደርጎ በቅርቡ የቀረበው ማለት ነው። እሺ፣ አመሰግናለሁ። ወደ አቶ አስራት ልምጣ። በአንድ ብሔር ላይ ያተኮረ ጥቃት ይቁም የሚለው ሲል ምናልባት ከቅርብ ጊዜ ወዲህ በለውጡ ሂደት ላይ በሙስና የተጠረጠሩ ሰዎችም እየተያዙ ያለበት ሁኔታ አለና ምናልባት ከእሱ ጋር የተገናኘ ነው ወይስ ሌላ ነገር ነው? ምንድን ነው እየታዘባችሁ? ባለፈው ሳምንት ከጎንደር ከመተማ አካባቢ ከፍተኛ ቁጥር ያለው የትግራይና የቅማንት ተወላጆች ሱዳን የገቡበት ሁኔታ አለ። በቅርቡ ማለት ነው፣ ብዙ ሽፋን አልተሰጠውም። አሁንም ሱዳን ያሉት የተወሰኑ ወደ ሁመራ መጥተዋል። ከዛ በፊትም ወደ 45 ሺህ የሚሆን ከተለያየ ኢትዮጵያ አካባቢ ከጎንደር፣ ከኦሮሚያ፣ ከሶማሌ ክልል ወደ ትግራይ እየተፈናቀሉና የክልሉ እርዳታ ጊዜያዊ እርዳታ እየሰጣቸው ያሉ
ዜጎች አሉ። ስለዚህ ይህን ጥያቄ ከዚህ ጋር እየተያያዘ ነው ብዬ ነው ማስበው። አንደኛው ሁለተኛው እስሩ ላይ በአንድ በደንብ እንደታየው አብዛኞቹ የትግራይ ተወላጆች የሆኑ ሚሊተሪ ውስጥም የነበሩ ከሜቴክ ጋር ተያይዞ የገቡ አሉ። በነገራችን ላይ በኢንዲቪዋል ኬዝ አልተከሰሱም እስካሁን፣ ዝም ብሎ ከሜቴክ ጋር ንክኪ ባለው ተብሎ እስካሁን ክሳቸው ማለት ነው። ለእያንዳንዱ ምን አጥፍተው እንደታሰሩ የተሰጣቸው ትን የለም ኮዝ እስካሁን። ስለዚህ ከዚህ ጋር እየተያያዘ ነው ብዬ ነው ማስበው። አሁን በአንድ ብሔር ላይ ጥቃት ይቆም ሲባል ህወሓትና የትግራይ ህዝብ ያለመለየት ነገር ይታያል ብዙ ጊዜ። ስለዚህ ህወሓት በአንድ በኩል እንደ ኢህአዴግ አብሯቸው ይሰራል፣ በአንድ በኩል ደግሞ እሱ ጋር የማጥላላት ፖለቲካ ይሰራና ያ የማጥላላት ፖለቲካ ተመልሶ ለትግራይ ህዝብ የሚደርስ ይሆናል። በትግራይ ህዝብ ላይ ጥቃት አለ፣ በህወሓት ላይ አይደለም፣ በትግራይ ህዝብ ላይ ጥቃቶች አሉ ብሎ ያስባል ሰው። እኔ ማምናለሁ ያ ጥቃት። ስለዚህ ሰልፉ ይህንን ማንሳቱ ተገቢ ነው ብዬ ነው እኔ ማምነው። አሁን ከተገለጸው ሰልፉ ላይ የተገለጸው ነገር ከወልቃይትም ሆነ የቅማንት የተሰደዱትን በግጭቱ ምክንያት ከአካባቢያቸው የተፈናቀሉትን ለመግለጽ ነው የሚለው እኔ አልስማማም። ምክንያቱም እነዚህ ሰዎች መፈክሩ ላይ የሚለው ምንድን ነው? ተጠርጣሪዎች በፍርድ ቤት ብቻ ሊዳኙ ይገባል ነው እንጂ የተፈናቀሉ ሰዎች ያለአግባብ እየተፈናቀሉ ነው የሚል መፈክር አልነበረም። ያ ማለት እነማንን ነው የሚገልጽ የነበረው? ከሜቴክ ጋርም ሆነ በተለያየ ምክንያት በሙስና ወንጀል ተከሰው አሁን በቁጥጥር ስር የዋሉ ሰዎችን ነው። በቁጥጥር ስር የዋሉ ሰዎች ደግሞ እኔ እስከሚገባኝ ድረስ ሌባ ብሔር የለውም። ሌባ ለማንም ህዝብ ብሎ አይሰርቅም፣ ሲሰርቅም ሲበላም ለህዝብ አያካፍልም። ምናልባት ቤተሰቦቹን በአካባቢ ያሉ ሰዎችን ሊጠቅም ይችላል። አሁን እነዚህ ሰዎች ተጠርጥረዋል። ትክክል ነው፣ የተጠረጠሩት ካምፓኒ ድርጅት ነው ሲመሩ የነበረ ትላልቅ ኃላፊነቶች ላይ የነበሩ በነበራቸው ኃላፊነት ላይ ተገቢውን የሆነ ስነ ምግባርን ተከትለው ስራ አልሰሩም። እንግዲህ የተገለጸው ነገር እውነት ለመናገር አሁን ሌላ መንግስት ቢሆን ኑሮ ራሱ ህወሓት ቢሆን የሚያስተዳድረው የነበረው መንግስት ቢሆን ኑሮ እነዚህ ሰዎች 11 አውሮፕላን እስከሚገዙ መርከብ እስኪጠፋ ድረስ የሀገር ባንዲራ በሌላ ባንዲራ ለመቀየር ሙከራ እስከሚያደርጉ ድረስ የደረሰ ወንጀል የሰሩ ሰዎችን ምን ሊደረጉ ይችሉ ነበረ? ሁላችንም ከ8-9 ወር በፊት የነበረውን ነገር ማስታወስ ነው። ያ ሆነ ማለት ግን በትግራይ ህዝብ ላይ ያነጣጠረ ጥቃት ተካሄደ ማለት አይደለም። ምክንያቱም ሜቴክ ላይ የነበሩ ሰዎች እነዚህ ብቻ አይደሉም። ነገ ኦሮሞዎች አብረዋቸው የነበሩ ሰዎች በተጠርጠሩ ሰዎች ይገባሉ። አማራ ሆኖ እዛ አካባቢ አብረዋቸው የተሳተፉ ሰዎች ነገ ወደ ተጠርጥረው ሊመጡ ይችላሉ። ስለዚህ ያኔ አማራውም ለምን ታሰረብኝ የሚል ከሆነ፣ ኦሮሞውም በወንጀል የታሰረን ሰው ለምን ታሰረብኝ የሚል ከሆነ፣ ሀዲያው በወንጀል የታሰረን ሰው ለምን ታሰረብኝ የሚል ከሆነ ፍትህ ምኑ ጋር ነው ያለው? መጠየቅ ያለበት ሰው በሰራው ወንጀል መጠየቅ አለበት። ምናልባት ሳይሰራ ወንጀል ሳይሰራ ያላግባብ ማንነቱ ምክንያት ተደርጎ ብሔሩ ምክንያት ተደርጎ ተጠቅቶ ከሆነ ትክክል ነው፣ እንደዛ ሊያስብል ይችላል። አሁን ስዕሉ ምንድን ነው? አብዛኞቹ የሚታዩ ሰዎች የህወሓት ሰዎች ናቸው። ያ የሆነበት ምክንያት ባለፉት ረዥም ዓመታት ትልቁን የስልጣን ባለቤት የነበረው ህወሓት ነው። ስለዚህ ደህንነቱ ላይ፣ ሜቴክ ላይ፣ መከላከያ ላይ ከፍተኛው የትላልቅ የሚባሉ ስልጣኖች በእነሱ ነው ተይዘው የነበረው። ስለዚህ አሁን የመጀመሪያ ተጠያቂነት ደረጃ በደረጃ የሚሄድ ሆኖ የመጀመሪያ ተጠያቂነት በኃላፊነት ሲመሩ የነበሩ ሰዎች ናቸው የተጠየቁት፣ እነሱ ላይ አረፈ። ያ ማለት ግን የትግራይን ህዝብ ይወክላል፣ የትግራይ ህዝብ ነው እየታሰረ ያለው ሊያስብል አይችልም። በፍጹም ሊገናኝም አይችልም። አመሰግናለሁ። ምንድን ነው አሁን እዚህ ጋር መነሳት የሚችለው ነገር በአንድ ብሔር ላይ ያተኮረ ጥቃት ነው የሚለውን ነገር ወይንም ይቁም የሚለውን ሀሳብ ስናነሳ አንድ ሀሳብ ልስጥ ላይ ይሰጠኛል። ምሳሌ አቶ ኃይለማርያም ደሳለኝ የሀገሪቱ ጠቅላይ ሚኒስትር የሆኑት ቤተ መንግስት ገብተው ቁርጥ እንዲውሉ አይደለም ማለት ተጠያቂነት አለ፣ ኃላፊነት እስከተቀበልክ ማለት ነው። የልማት ድርጅቶች ሜቴክን ጨምሮ ዳይሬክተሩ ምን ያህል ገንዘብ ወጪ እንደሚያደርግ እየተቀመጠ አለ። እናንተም ጠይቃችሁ የምታገኙት ነገር ነው። ከዛ ውጪ 6 ዓመት ሙሉ ይሄ ነገር ሲሆን ኃይለማርያምም ምክትሉ አቶ ደመቀ መኮንንም ሌሎችም በየደረጃው ያሉ ሰዎች ይህን ሲሆን አያውቁም ማለት አንችልም። ባያውቁም
ባለማወቃቸው ራሱ ከተጠያቂነት ነፃ አያደርጋቸውም። ደግሞ በቅርብ ደግሞ ሜቴክ ባሳዩ ስኬት ብለው ሜቴክን ይሸልመዋል። ስትሸልም አጣርተ ነው ምን ተሰርቶ ነው የምትሸልመው የሚለው ነገር በቅርብ ነው የሆነው። ሽልማቱ ገባህለለ አሁን ለዚህ እንትኑ እስሩ የፖለቲካ ህጉ የፖለቲካ መሳሪያ ሆነዋል የሚባለው ለዚህ ነው። አንድ የህግ ኳሊቲ ህግ ባይዞ ህግ የሚያስብለው ነገር አፕሊኬብል የሚሆኑ ለሁሉ እኔ እናንተ ወንጀል ከሰራን እኔን ነፃ አርጎ አንተ ወንጀለኛ የሚያርግህ ከሆነ ስቲል ህጉ ለሁሉ አፕሊኬብል መሆን ይሆናል የሚለውን የህግ ኮንሴፕት ይጥሳል። እና አንደኛው ኮዝ ምንድን ነው? አሁንም ቢሆን ፍርድ ቤት ራሱ በራሱ ተነሳሽነት በየጊዜው እኮ የተለያዩ ሜቴክን ጭምር ማለት ነው ሪፖርት ይደረጋል ፓርላማ ላይ ኦዲት ሲደረግ ችግር አለባቸው እርምጃ አልተወሰደም። ስለዚህ ጃስ ሲባል ነው እርምጃ እየወሰደ ያለው ፍርድ ቤት ማለት ፖለቲካል ትእዛዝ ነው። የደህንነት ጉዳይ ነው አትናገሯቸው ይባል ነበረ። እሱ ልልህ ብዬ ነሽ ወደዚህን መልሰውና ምንድን ነው ሰጣችኋለሁ እድል ያው በዛ ትጠቀማላችሁ። አሁን የመጀመሪያው ሀሳብ ላይ በአንድ ብሔር ላይ ያተኮረ ጥቃት ይቁም የሚለው ሀሳብ ላይ ስንመለስ አቶ አስራት ቅድም እንዳነሱት ከቅማንትም ይሁን ከመተማ የተሰደዱ ሰዎች አሉ ወደ ሱዳን የገቡት እነሱን በተመለከተ ነው በአንድ ብሔር ላይ ያነጣጠረ ጥቃት ይቁም የሚለው ከሆነ ሊያስኬድ ይችላል በተወሰነ መልኩ ማለት ነው። ይሄኛውን እንደዚህ ልንመለከተው እንችላለን። እስሩ ለሁሉም ተመጣጣኝ አይደለም የሚለውን ነገር ካነሳን ምናልባት ኃይለማርያም ደሳለኝ አለመጠየቃቸው ለሁሉም ተመጣጣኝ አይደለም ያስብላል ወይ? ምክንያቱም ለምሳሌ ጀነራል ክንፈ ሲያዙ ከስራቸው የነበሩ ለምሳሌ ሌላ ብሔር ውስጥ ያሉ የሜቴክ አመራሮች ተይዘው እስር ቤት ያሉ አሉ። ስለዚህ ይሄን እንዴት ተመልከታችሁት? ይሄን ነገር አንደኛ ክሊል ማድረግ ያለብን ነገር አለ። በመጀመሪያ ደረጃ ይሄ ፖለቲካ ስራ ሲዘረጋ የተዘረጋው በህዋት የፖለቲካ አይዲዮሎጂ ላይ ነው፣ በህዋት የፖለቲካ አቋምና አመለካከት ላይ ነው። የመጀመሪያው ነገር ኢህአዴግም ራሱ እንደ ኢህአዴግ ሲመሰረት የኢህአዴግ አባል ድርጅቶች ራሳቸው ሲመሰረቱ በህወሓት የፖለቲካ አቋምና አመለካከት ላይ ነው። መንግስታዊ መዋቅሩ፣ የመንግስት ተቋማቱ፣ የመንግስት አሰራር ሂደቱ ራሱ ሲዘረጋ ይህንኑ የህወሓትን የፖለቲካ አቋምና አመለካከት መሰረት አድርጎ ነው። ከዛ ነው የምንጀምረው። ከዛን የኢህአዴግ አባል ድርጅቶች ሲደራጁ የህወሓትን የፖለቲካ ስልጣን የበላይነት እና ኢኮኖሚ ተጠቃሚነት እንዲያመቻቹ መጠቀሚያ እንዲሆኑ ታስቦ ነው የተዘጋጀው። ከመጠቀሚያነት ዘለለ ሚና አልነበራቸው እና እዚህ ሀገር የነበረው የፖለቲካ መሰረታዊ ችግር ያንድ ቡድን ያንድ የትግራይ ህዝብ አይደለም፣ የትግራይ ያንድ ብሔር አይደለም፣ ያንድ የፖለቲካ ቡድን ያ ደግሞ ህወሓት ነው። የህወሓት የፖለቲካ ቡድን እንደ ፖለቲካ ቡድን የሱ የበላይነት መሰረት የነበረው ይሄ ቡድን አሁን ተጠያቂነት ሲመጣ፣ የሙስና ጉዳይ ሲመጣ፣ የሰብአዊ መብት ጥሰት ሲመጣ በግንባር ቀደምትነት ተጠያቂ የሚሆነው ይሄ ቡድን ነው። ለምን? አንደኛ ይሄ ስርዓቱ የተመሰረተው በዋናነት የዚህን ቡድን የስልጣን የበላይነትና ተጠቃሚነት ለማረጋገጥ ታልሞ በመሆኑና በከፍተኛ ሁኔታ በሙስናውም ሆነ በሰብአዊ መብት ጥሰቱ ላይ የተሰማሩት የዚህ ፓርቲ አባላት ስለሆኑ የደህንነት መዋቅሩን የተቋጠሩት እነሱ ናቸው። 90% የሚሆነው የመከላከያ ሰራዊት አመራር ያዙት እነዚህ ሰዎች ናቸው። በውጭ ጉዳይ ሚኒስቴር መስሪያ ቤቶች ውስጥ የተሰማሩት እነዚህ ናቸው። በጉምሩክ ስራ ውስጥ የተሰማሩት እነሱ ናቸው። ዋና ተመርጦ ቁልፍ በሆኑ የፖለቲካ ስልጣንና የኢኮኖሚ እንቅስቃሴ ላይ ስልጣን ያዙት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው የዘረፉት። እነሱ ተጠያቂ ስለሚሆኑ አንድ ቁጥራቸው ይበዛል። ሁለተኛ እነዚህ ሰዎች ሲፈጽሙ የነበረውን ዘረፋ ለማስቆም ጥረት ያደረጉ ለሀገራቸው ፍቅር ያላቸው ለራሳቸው ክብር ያላቸውን ሰዎች ሀገር ጥለው እንዲወጡ ሲያደርጉ የነበሩት እነዚህ በደህንነት እና ጸጥታ ተቋማት ላይ ተሰማሩ የህወሓት አባላት ደጋፊዎችና አመራሮች ናቸው። ይሄ በዚህ ረገድ የዜጎች መብት መንፈግ፣ የመብት ተሟጋቾችን፣ ጋዜጠኞችን፣ የሀገር ሽማግሌዎችን፣ የፖለቲካ መሪዎችን ለእስር፣ ለስደት፣ ለእንግልት፣ ለእስራት ሲዳርጉ የነበሩት እነዚህ ሰዎች ናቸው። በዚህም ረገድ ቅድም በጠቀስኩት አንደኛ በሙስናው፣ ሁለተኛ በዚህ ረገድ በፈጸሙት የሰብአዊ መብት ጥሰት ተጠያቂ የሚሆኑት ማናቸው? እነዚህ ናቸው። ሶስተኛ ሌሎች የኢህአዴግ አባል ድርጅቶች ውስጥ
አጎብዳጅ ተገዢ ሆኑ በራሳቸው ህሊና የማይሰሩ ሰዎችን መልምለው እሺ ለህወሓቶች የፖለቲካ ብዝበዛ ይሄ ሙስናና ዘረፋ ምቹ ሁኔታ የሚፈጥሩ ተገዢ ሆኑ የነሱ መጠቀም የሆኑ ሰዎችን ለይተው ያወጡና ወደ አማራነት በማምጣት መረከድ ተጠያቂ የሆኑት ማናቸው? አሁንም እነዚሁም ከፍተኛ የህወሓት ባለስልጣናት ናቸው። ስለዚህ ተጠያቂነት ሲመጣ ተጠያቂነቱ በዋናነት በዚህ የፖለቲካ ቡድን ላይ ቢሆን ሊገርመን አይገባም። መሰረቱ ይሄ ብሔር ጉዳይ አይደለም። አሁን ቅድም አስራት ተነሳው ህዝብ ተፈናቅሏል 45000 ብሏል እንዴ? በአለም እኮ አሁን ከፍተኛ ህዝብ ተፈናቀለበት ሀገር ሆነናል። እንደ ሀገር 1 ሚሊዮን ህዝብ ተፈናቅሏል። ይሄ እኮ የሶማሌ የኦሮሞ የምን ጉዳይ አልተባለም። እሺ እሱ አይደለም። ከመፈናቀሉም ጀርባ ከምስኛውም ጀርባ በግልጽ ማን እንዳለ ሁላችንም እናቃለን። እና ተጠያቂነቱም ሲመጣ በዛው በጥፋታችን ልክ ነው መሆኑና ይሄንን በብሔር መሸንሸን በጎሳ መሸንሸን እነቱን ከመደበቅ የዘለለ ተጠያቂነቱን ከመሸሽ የዘለለ ሚና የለውም ነው። እሺ አመሰግናለሁ። አቶ አስራት የሚጨምሩበት ነገር ካለ? አሁን ምንድነው ስለ ወንጀል ከተነሳ እንደተባለው ህዋት የህዋት ሰዎች ወንጀል ላይ ይኖርበታል በዛት ማለት ነው። ያ ማለት ግን ሌላው በሙሉ ወንጀለኛ ባይዞ በህግ ላይ ባይዞ እንተና ተላላከ ስለነበረ ነዛን ባል ነገር አለቃ አዘይ ነው ሰው የገደልኩት ብትል በህግ ነፃ አይረገም። ኃይለማርያም ደሳለኝ የዚህች ሀገር ጠቅላይ ሚኒስተር ነኝ ብሎ ለኛ ፍሎናል። ውስጥ እንግዲህ ተላላከ ይሁን ምን ይሁን ምን እናቀው ነገር የለም። ጠቅላይ ሚኒስተር ነኝ ካለ ጠቅላይ ሚኒስተር የሚሰጠውን ጥቅምና ኃላፊነት ወስዶ ነው መታወቅ ያለበት ማለት ነው። ስለዚህ አሁን እኔ በታች ቆርጣ ሳይሆን ከተጠየቀ እንዳለ ነው መጠየቅ ያለበት። አዛ ኃላፊነት ላይ ያለውን መዋቅር በሙሉ ነው መጠየቅ ያለበት ነው አንዱ እንትኑ መከራከያ። ሁለተኛ ነገር ደግሞ ብዙ የተምታቱ ጉዳዮች አሉ። ለሙስና አሁን ለምሳሌ ህጉ የፖለቲካ መሳሪያ ሆኗል አልሆነም ለማለት ምን አነሳቸው ጉዳዮች አለ። አንደኛ ምን አነሳው ነገር በሙስና የተጠየቁ አቶ ገብረዋህድ የተለያዩ ሰዎች ሁሉ ነጻ ምህረት ተብለዋል። ሰው የገደሉ 11 የጸጣ አካላትን የገደለ ሰው ምረት ተብለዋል። ስለዚህ ምንድነው ይሄ ወደ አሁን ወደ ክስ ገባ በሙስና የተጨማለቁ ሰዎች ለቀህ እንደገና በሙስና ስጠይቅ እነዚህ ሰዎች አሁን እየጠየቁ ያሉት ምክንያቱም ምረቱ ማን የሚመለከተው ማን አይመለከተም ይለው እኔ ስታስቡ ባይዘው የተደመረና ያልተደመረ ቢየንም ምከፍላውን ሁሉም ወንጀል ያላችሁ ሰዎች አሉ የተደመሩ ይሸማሉ። ለምሳሌ የፖሊስ የፌደራል ፖሊስ አዛዥ የነበረ ሰው መቼም ከዚህ ንጹህ ነው ልትላችሁ ውጭ ጉዳይ ኃላፊ አላውን። ስለዚህ ስታየው የተደመሩ ይሾማሉ ያልተደመሩ ደግሞ በወንጀላቸው ይጠየቃሉ። እነዛ ግን ወንጀል ይላቸው ማለት ህጉ ለሁሉ አፕሊኬብል ይሆን ሲባል ይሄን ነው የሚያመለክተው። እንዲመልሱልኝ አንድ ነገር ላንሳርሶ ጋር አሁን ሀገር እንደ ሀገር እየሄደችበት ያለው አንድ ሐሳብ አለ። ሁሉንም ሌባ ሰብስበንም እናስር ከሆነ ከተማ መገንባት ነው እንጂ ሰርቤቶች አይበቁንም የሚል አንድ ጠቅላይ ሚኒስትሩም የተናገሩት ነገር አለ። እና በተጨማሪ ደግሞ ምንድነው የዋና ዋና በቃ የጉዳዩ አስፈጻሚ ነብር ዋና ዋና ሰዎችን ወደ ህግ የማቅረብ ጉዳይ እንደ አይነቱን ስራ ነው የምንሰራው ተባለ። እና ሌላ ነገር ደግሞ አሁን ለምሳሌ ቀደማው እንዳነሳውት ነገር አለ እርሱ እንዲመልሱልኝ ኃይለ ማርያም ደሳለኝ አለ። ምናልባት ኃይለ ማርያም ደሳለኝ ሀገሪቱ ውስጥ የተፈጠሩዋቸውን የተፈጠሩትን ኪዮሶች በመመልከት ነው በቃ እዚህ ጋር ማብቃት አለበት ብሎ የተወሰነ ራሳቸውን ኃላፊነት የወሰዱበት አግባብ አለ። ከዚህኛውም ኃላፊነትን ወስዶ መወረዳቸው እንደ አንድ ኤክስኪውዝ የታየበት ነገር ሊኖር አይችልም ወይ? እና ሌሎቹ መጠየቃቸው ስህተት ነው ወይ? ስቲል ምን ለምሳሌ አሁን ያልከው እንዳል እንሰር ቢባል አንድ ከተማ ይሞላሉ። ስለዚህ ምንድነው አሁን አንደኛ የጠፋው ያገር በጀት ትምምን ነው እንደ ሀገር የጠፋው መተማመን የለም አይደለም እንደ ሀገር እንደ ኢሃዲግ ራሱ በኢሃዲግ አባል ፓርቲው ራሱ መተማመን የለም ማለት ነው። አሁን ስትመርጥ እንግዲህ ሴሌክቲቭሊ ልታስር ነው ማለት ነው። የግ አይደለም ስቲል ፖለቲካል ውሳኔ ነው የሚሆነው መርጠህ ነው የምታስረው። ስትመርጥ መለኪያ ሁሉም ኢሃዲግ ድርጅቶች አላመኑበት ማለት ለምሳሌ የህወሓት ሊቀመንበር አላመንበትም። ይሄ ሴሌክቲቭሊ ስትመርጥ እንግዲህ ያው ስታሰር ነገርኩ ነው እዚያ ሀገር እስር በፖለቲካል ውሳኔ ነው የሚሆነው። በፊትም እንደዛ ነው የነበረው አሁንም እንደዛ ነው ያለው። አሁን ሁሉም አስር ስለማንችል መርቂያ አስራለው
ስትል እኔ ደግሞ ሚታሰሩ ነገሩን አይቼ አይ ያልተደመረ ነው የታሰረ ያለው ብል ትክክል ላልሆን ይችላል ግን በየ ባስብ ስተት የለበትም ነምል ምክንያት አንደኛ መተማመን ጠፍቷል እዚህ ሀገር በብሔር ፖለቲካው ወለው በያሪ በፖለቲካው አጣ እንደ ህዝብ እንደ ህብረተሰብ መተማመን የለም አዝስታይ ማለት ነው ስለዚህ ምረስ ታደርግ ወይ የሆነ ህግም ሆነው አለበት ግልጽ የሆነ ሁሉም ሊያስተማመን የሚችል ከዚህ እስከዚህ ጊዜ የተሰራውን ኃጢያት በሙሉ ምህረት አርግ ያለው ካልክ እና ያ ምህረት ለሁሉም የሚመለከት መሆን አለ አዲስ የተሰራ ወንጌል ከሆነ ነው ታሰብ ገብረዋህድን ለቀ ክንፈን አስገባ በተለይ እኔ ፖለቲካል ዲሲዥን ነው እኔ ፖለቲካል ዲሲዥን ነው እንጂ ሁለቱም የመንግስት በማጥፋትም ሊበልበለው ብዙ የሚላያል ኦኬ ተመስገን አንተ ጋር ልምጣ አንድ ተጨማሪ ቅድም ባንሰው ጥያቄ ላይ እንደሚታወቀው በ 11ኛው የአዲግ ድርጅታዊ ጉባኤ ላይ የተወሰኑ ውሳኔዎች ነበሩና እጅግ በጣም ጠንካራ የሚባሉ ከዛውስ ከዚህ በፊትም ሰፊው መዳር ላይ አንስተን የተነጋገርንባቸው አሉ። በእኔ መልከታ በጣም ትልቁ ነበር ብዬ ማስበው ለውጡ የሁሉም ኢትዮጵያዊ ነው የሚለውን መቀበላቸው ነው እና ለውጡ የኛ ነው ብሎ የተቀበሉ ሰዎች አሁን ደግሞ ቀደማቶ አስራትም ሲያነሱት እንደነበረው ምክትል ሊቀመንበሩ ዶክተር ደብረጽዮን ያላመኑበት ነገር አለ የሚል ነገር አንስተዋል። ይሄኛውን እንዴት ተመለከታችሁ? መጀመሪያ ነገር የዚህ የድርጅትን አሰራር የድርጅትን አካሄድ መቼም ከህዋት በላይ ሲያስተምር ይኖር የለም። ስለዚህ አንድ ድርጅት ውስጥ ያሉ እነዚህ አራቱ ብሔራዊ ድርጅቶች የሚሆኑ ሌሎች ተሳታፊዎች በአንድ ተነጋግረው ተስማምተው መጨረሻ ላይ የኛ አቋም ነው ብሎ ያሰቡትን ነገር በአቋም መግለጫቸው ይገልጻሉ። ያኔ በአቋም መግለጫው የተገለጸው ላይ ለውጡ የህዝብ የኢሃዲግና የመናምን ነው የድርጅቱ በሚል የጋራ እንደሆነ ነው የገለጹት። እኔ እስከሚገባይ ድረስ ስለዚህ ያንዳንዱ የሚካሄደው ነገር ላይ እነዚህ አራቱ ብሔራዊ ድርጅቶች ትክክል ነው አለመተማመን አለ። ለምን ነው አለመተማመን ይኖረው ብለን ከጠየቅን ግን ትላንትና አንተ አካሄድ እንደዚህ መሆን አለበት ያንዳንዱን ነገር ስትሾም መከለይ መሾም አለበት በዚህ አግባብ መራመድ አለበት ብለ ስታስተምረው የነበረ ሰው በድንገት ቀልብስ ብሎ ከህዝብ ጎን ሲሆን አዋለ መተማመን ይፈጠራል የታወቀ ነው። አሁን እንደተባለው የህዋት በህዋት የበላይነት ሊመራ የነበረው የሚባለው የኢሃዲግ ከስሩ ባዲን አለ ኦህዴድ አለ አሁን ስማቸው ሳይቀየር የነበሩትን ለማለት ነው እነሱ በውዴታም ይሁን በግዴታ የነሱ ተልኮ አስፈጻሚ ነበሩ የሚባሉትን ነገር አድርጋሉ። ትክክል ነው ምናልባት የአማራ ክልል ላይ የሚታሰረውን ሰው ህዋት ገብቶ ላይ ያስር ይችላል ግን ህዋት የሚልከው ሰው ነበር የሚያስረው ኦሮሚያን። አሁን እነዚህ እያንዳንዳቸው ከህዝባቸው ጎን ሲሰለፉ በመካከላቸው አለመተማመን ተፈጠረ። ነገር ግን እዛ 11ኛው የኢህአዴግ ድርጅታዊ ጉባኤ ላይ ተስማምተናል ለውጡም የጋራችን ነው ከዚህ በኋላ እያንዳንዱ የምንሰራው ስራ የጋራ ነው አሉ። አሁን ቀድሞ ወዳልከው ነገር ልምጣ። ጠቅላይ ሚኒስትሩ አያቁም ነበር ወይ ያቁም ነበር ወይ እንደዛ ካለን ደብረጽ ይሆንም ቆን ሚኒስትር ነበሩ እንዴም አብዛኛውን የህዳሴው ግድብ ላይ ያሉ ያንዳንዱ እንቅስቃሴ የሚመራ የነበረ በዶክተር ደብረጽ ይሆን የነበረ። ስለዚህ እቺ ተጠያቂነት መተመጣ ከሆነ ዞሮ ዞሮ ማንንም ማያመልጥም ከዛ። ነገር ግን አሁን ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እኔ በእኔ እምነት አያቁም ልል አልችልም ኢንቴንሽናሊም ይሁን በኔግሊጀንስም ይሁን ጉዳዩ ሲፈጸም የሆነ ፓርቲ ኖራቸዋል የክንፈዳኛውን ያክል ግን ፓርቲ ወይ ነበራቸው ወይ ሲጠሩ ቢሮአቸው መጥተው ማያነጋግሩ ጄኔራሎች ሪፖርት አቀርቡ ሲባሉ የማያቀርቡ በየፓርላማው ጥያቄ ሲነሳ ይሄ የሀገር ደንነት የብሔራዊ እንትን ጉዳይ ስለሆነ የነሱ ጉዳይ በግላቸው ነው የሚታይ እየተባለ ተኖረ። ከዛ ውጭ አሁን ኃይለ ማርያም ደሳለኝ የምር የሀገሪቱ ጠቅላይ ሚኒስትር ሆኖ ሙሉ የስልጣን እንትናቸውን ተጠቅመው ሲሰሩ ከነበረ አቶ ኃይለ ማርያም ስልጣን ሲለቁ ህዋት ለምንድን ነው ስልጣን የተነካለ ይልቻለው? ለምን የወላይታ ህዝብ አቶ ኃይለ ማርያም ሲወርዱ ለምን አቶ ኃይለ ማርያም ወረዱብን ብሎ የሚጠቅመው ከነበረ ከሳቸው መመረጥ ጋር የሚያገናኝ ጥቅም የሚያገኝ ከነበረ እንደዛ ይል ነበር። ነገር ግን በጃዙር የሆነን ሰው አስቀምጦ ከኋላ ግን ያንዳንዱን እንቅስቃሴ ያደርግ የነበረ አካል አለ ማለት ነው። ያ አካል ያንዳንዱን ነገር አድርጎ ከፊት ለፊት የሆነን ሰው እንዲጠየቅ እንዲከሰስ ለማድረግ የሚያደርገው ሙከራ ይሄኮ የፖለቲካ ቁማር ነው። ዳቱ ሲዩን ልምጣና የተነሳው ሐሳብ ላይ ሐሳብ መጨመር ይችላሉ። በተጨማሪ ግን ይሄ አሁን አንዳንድ ሰዎች ምንም የሚያነሱት ሐሳብ አለ ሰልፉ የትግራይ ህዝብ ሰልፍ አይደለም ህዋት ያስተባበረው ሰልፍ ነው ይላሉ። ይሄንም ጨምሮ እስቲ መልሱ። የመጀመሪያ ነገር መታየት ያለበት እዚህ ስም እየጠራን እንደዚህ ነው እንደዚህ ነው ባንል የተሻለ ነው የሚሆነው የቀድሞ መንግስት ኃላፊዎችን ያነሳን
በወንጀል ፖሊስ ክስ እስካልመሰረተባቸው ድረስ በስም ማጥፋት ሊያስጠይቅ የሚችል ነገር ስለሆነ አግባብነት ያለው አይመስለኝም። አንድ መሰረታዊ ነገር አለ። የብሔራዊ መረጃና ደህንነት ምክትል ኃላፊ አቶ ያሬድ ዘሪሁን በወንጀል ተጠርጥረው ሲታሰሩ ዘር ብሔራቸው አልተጠራም። የብሔር ጥቃትም አልተባለም። እኔ ትውልዳቸው የትም እንደሆነ አላውቅም፣ ግን የትግራይ ተወላጅ እንዳሉ አውቃለሁ። የትግራይ ተወላጅ ቢሆኑ ኖሮ የብሔር ጥቃት አንድ ብሔር ተበድሎ ተለየ ተፈናቀለ አይነት ነገር ጨዋታ ይጀመር ነበር። ሌሎችም አልተያዙም አይደለም፣ በጣም ብዙ አማራ ተወላጅ በጣም ለምሳሌ የዶክተር ሐሽም ቶፊቅ ለምሳሌ ተጠርጥረው የሐረሪ ተወላጅ ናቸው። ሸሽተው ሲል ለማምለጥ ሙከራ ሲያደርጉት የነበረው ወዴት ነው? ወደ ትግራይ ክልል ነው። እና አሁን የትግራይ ክልል የወንጀለኞችና በወንጀል ተጠርጥረው የሚፈለጉ ሰዎች መሸሸጋ እየሆነ ነው ማለት ነው። ሌላ ነገር ደግሞ ምንድን ነው? እነዚህ የደህንነት ኃላፊዎች በየቦታው ያሉ ሰዎች ተጠያቂነት ሲመጣ ዘር ብሔራቸው ተጠርቶ በአማራ ላይ በኦሮሞ ላይ ወይም በሐረሪ ተወላጅ ላይ ጥቃት ደረሰ በደል ደረሰ አልተባለ። እዚህ መስቀል አደባባይ ላይ የተሰጠውን ስልጣንና ኃላፊነት ተጠቅሞ የመንግስትን ሙያውን ተጠቅሞ ህዝብ መሃል ቦምብ አፈንድቷል ተብሎ ፖሊስ የሚፈልገው የተጠረጠረው በዚህ ወንጀል የተጠረጠረው የሀገሪቱ የደህንነት ኃላፊ ሊያዝ ነው ሲባል የብሔር ጉዳይ የሚሆንበት ምክንያት ምንድን ነው? ይሄ ስህተት ነው ነው። ይሄ ስህተት የመጣው ከምንድን ነው? ሲጀመር ህወሓት የትግራይ ህዝብና ህወሓት አንድ ናቸው የሚለው ለእንደዚህ አጋጣሚ ሊጠቀም ሊሸሸግበት ስለሚፈልግ ይሄ መሰረታዊ አላማው ነው። ህዝብና የፖለቲካ ቡድን አንድ ሆኖ አያውቁም፣ ሊሆኑም አይችልም። የፖለቲካ ቡድን ቡድን ነው፣ ህዝብ ግን ህዝብ ነው፣ ይቀጥላል። የትግራይ ህዝብ ዛሬም ነበረ፣ ትናንትም፣ ከሺህ ዓመትም በፊት ነበረ፣ ከ3000 ዓመትም በፊት ነበረ፣ በአክሱም ዘመንም ነበረ፣ ከዛም በኋላ አለ፣ ወደፊትም ይኖራል። እንዴት ነው ህወሓት እና የትግራይ ህዝብ? የትግራይ ህዝብ ከሌለ ህወሓት የለም፣ ህወሓት ከሌለ የትግራይ ህዝብ የለም ማለት ምንድን ነው? እንዲህ ነው። ህልውናውን እስከ መጨረሻ ለማስቀጠል ሲል ራሱን ህዝብ መሀል የሚደብቅበት መሳሪያው ስለሆነ ነው። ቅድም እንግዲህ አቶ ጌታቸው አሰፋ የተከሰሰበት ፖሊስ ማስረጃ አለ ብሎ ነው የእስር ማዘዣ ያወጣው። አቶ ኃይለማርያም ደሳለኝ ላይም ሆነ ቅድም የጠቀሳቸው አቶ ገብረዋህድ ላይም ከሆነ ወይም ደግሞ አቶ መላኩ ፈንታ ላይም ከሆነ ፖሊስ ማስረጃ አለ ብሎ ካለ ያቅርብና ማዘዣን መውጣት ይችላል። ማዘዣ የወጣበትን ተጠርጣሪ ለመከላከል ሲባል የሌላን ሰው ስም እየጠሩ እሳቸው ያውቁ ነበር አያውቁ ነበር ብሎ ወደሚለው ጨዋታ መግባት አግባብ አይደለም፣ ትክክል አይደለም በጭራሽ። እነዚህ ተጨባጭ የሆነ የወንጀል ማስረጃ ያለባቸውም ከሆነ የቀድሞውን ጠቅላይ ሚኒስትር ቢሆን ማንም ቢሆን ለፍርድ መቅረብ አለበት፣ ማዘዣ ሊወጣበት ይገባል። ግን የፖሊስን ስራ ወክለን እኛ እሳቸው ቤት መታሰር ነበረባቸው፣ ጌታቸው አሰፋ እንዲታሰር ሌላ አንድ ሰው መስዋዕት መሆን አለበት የሚለው ነገር አያስኬድም። የተቃውሞ ሰልፍ የወጣበት መሰረታዊ ምክንያት ምንድን ነው ብለህ ቅድም ካልከው፣ እዚህ ሀገር እኮ የተለመደ እኮ ነው ፌክ የሆነ ተቃውሞ እኮ ሞልቷል እኮ፣ ፌክ የሆነ ስራ እኮ ሞልቷል እኮ። ህወሓት እኮ ታዋቂ የተባሉ የፖለቲካ ጸሐፊ የተባሉ ብሎገር የሚባሉ አክቲቪስት የሚባሉ ገንዘብ የሚከፈላቸው ጸሐፊዎች እኮ ናቸው። ገንዘብ እየተከፈላቸው የህወሓት ለህወሓት ሲከራከሩ የነበሩ ሰዎች ናቸው እኮ። ገንዘብ እየተከፈላቸው ተቃውሞ ሰልፍ የሚያደርጉ የፖለቲካ ስራ ሲሰሩ የነበሩ ሰዎች ናቸው እኮ ሰዎች። እና ይህም ሰልፍ እንዲሁ ገንዘብ በሚከፈላቸው በሚደጎሙ የህወሓት ደጋፊዎችም አይደሉ፣ የህወሓት አቀንቃኞች በሆኑ ጥቂት ሰዎች ቀስቃሽነት የተደረገ ነው እንጂ ህዝባዊ መስራት ከነበረውማ ህዝቡ በራሱ ጊዜ ነው ወጥቶ እንዲህ ያለ ነገር የሚያደርግ። ችግሩ ምንድነው? ህወሓት ከሱ የተለየ የፖለቲካ አቋም እንድታራምድ አይፈልግም። የትግራይ ህዝብ አደባባይ ቢወጣ እንኳን ወዶ አይወጣም። ምክንያቱም ለኢትዮጵያ የማይበጅ እዚህ ለእኛ የማይበጅ ለማንም አይበጅም፣ ለትግራይ ህዝብም አይበጅም። ስለዚህ የትግራይ ህዝብ ከወጣ ቢወጣ ወይ ተገዶ ነው ወይ ተገፍቶ ነው ወይም ደግሞ ሌላው የኢትዮጵያ ህዝብ ሊበላህ ነው ሊያጠቃህ ነው በሚል ፍርሃት በሚፈጠርበት ጫና ነው እንጂ የሚወጣው ሌቦችን ደግፎ በወንጀል የተጠረጠሩ ሰዎችን ደግፎ አደባባይ የሚወጣበት ምክንያት የለም።
ተመልካቾቻችን ውይይታችን እንደቀጠለ ነው። በውይይታችን ላይ ሐሳብ አስተያየት ካላችሁ በ6178 ላይ እልን ያስቀደማችሁ ልትልኩልን ትችላላችሁ። እንዲሁም ደግሞ ይሄኛውንም ሆነ ከዚህ ቀደም የነበሩትን ውይይቶቻችንን መከታተል ከፈለጋችሁ በኤልቲቪ የፌስቡክ ፔጅ ላይና በዩቲዩብ ኤልቲቪ ወርድ በሚለው ገብታችሁ ሰፊው ምህዳር ብትሉ የምታገኙት ይሆናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን።